ሰላም የጂኦስፓሻል ቲዩብ ቤተሰቦች እንደምን አላችሁ? ዛሬ የፍሬሽማን ጂኦግራፊ ቻፕተር 3 the topography of Ethiopia in the Horn የሚል ሌክቸር 2 ይዤ ነው የመጣሁት። ይሄ ሌክቸር 2 ትኩረት የሚያደርገው the southeastern highland and lowland as well as the Rift Valley region የሚል ይሆናል። ለማስታወስ ያክል የኢትዮጵያን አጠቃላይ ገጽ ምድር በሶስት ከፍለናል። የመጀመሪያው የታላቁ የምስራቅ አፍሪካ ስምጥ ሸለቆ የሚያልፍበትን የኢትዮጵያ ክፍል the Rift Valley region ብለን 18% እንደሚሸፍን አይተናል። ሁለተኛው ከስምጥ ሸለቆ በስተምዕራብ የሚገኘው የኢትዮጵያ ክፍል ሁለት አይነት ገጽ ምድሮች አሉት lowland እና highland። ስለዚህ western highland and lowland ብለን ከፍለናል። ከስምጥ ሸለቆ በስተደቡብ ምስራቅ የሚገኘውንም በተመሳሳይ south eastern highland and lowland ብለናል። ስለ ምዕራብ ከፍተኛና ዝቅተኛ ቦታዎች ስናወራ በምዕራብ የሚገኙ ከፍተኛ ቦታዎች በአራት ይከፈላሉ። የትግራይ ፕላቶ በትግራይ ፕላቶ የሚገኙ ለምሳሌ እንደ አሲምባ ተራራ፣ አምባላጌ፣ የደብረ ዳሞ ፕላቶ እንደሚገኙ አይተናል። በኖርዝ ሴንትራል ማሲፍ የሚባለው ደግሞ የወሎ የጎጃምና የጎንደር ከፍተኛ ተራራዎችንና የተራራ ሰንሰለቶችን የያዘ ሲሆን ደራስ ዳሽን፣ ማውንት ጮቄ የመሳሰሉ የተለያዩ ተራራዎችን በዚህ ክልል ውስጥ እንደሚገኙ አይተናል። ሌላኛው የሸዋ ፕሌቶ ለአባይና ለገናሌ ለአዋሽ ገባር የሆኑ ወንዞች የሚነሱበት እንዲሁም የዋተር ዲቫይድ እንደሆነ ለማየት ሞክረናል። በከፋ በኢሊባቡር በጋሞ ጎፋ የሚገኙ ከፍተኛ ቦታዎች ደግሞ የደቡብ ምዕራብ ከፍተኛ ቦታዎች ብለን ከፋፍለን አይተናል። በምዕራብ የሚገኙ ዝቅተኛ ቦታዎችን ከሰቲት ሁመራ ጀምሮ እስከ አኮቦ ድረስ የተንጣለለ ዝቅተኛ ቦታ እንዳለና ይሄ አካባቢ ለመካናይዝድ አግሪካልቸር እንደሚጠቅም አይተናል። እዚህ ጋር እንደምታዩት እንግዲህ በኢትዮጵያ የተለያዩ ኤክስትሪም ቶፖግራፊክ ስትራክቸር እንዳሉ የሚያሳይ ቪዲዮ ነው። ይሄኛው እንደምታዩት በአፋር ሆት የሆነ አንስቴብል ኤሪያ ቮልካኒክ ኢረፕሽን ለምሳሌ ይሄ የኤርታሌ ሰተገሞራ ነው። ይሄኛው ደግሞ የሰሜን ብሔራዊ ፓርክ ነውና ሁለቱ ዳይቨርስ የሆኑ ቶፖግራፊክ ስትራክቸር እንዳሉ ለማሳየት ያክል ነው። ወደ ዛሬው ርዕሳችን ስንሄድ ያው ይሄ ባለፈው ያየነው ሴክሽን ነው። ዛሬ የምናየው ስለ ስምጥ ሸለቆና ከስምጥ ሸለቆ በስተደቡብ ምስራቅ ስለሚገኘው የኢትዮጵያ ከፍተኛ ቦታ ነው። So, the second portion of the physiographic component of our country, Ethiopia, is the southeastern highland and lowland. In this region, there are different kinds of highlands and lowlands as well. It is the second largest in terms of area coverage next to the western highland and lowland, which covers about 37%. ይሄ ከስምጥ ሸለቆ በስተ ምስራቅ የሚገኘው የኢትዮጵያ ገጽ ምድር በኤሪያ ሽፋን 37 በመቶ የሚሸፍን ሲሆን ከስምጥ ሸለቆ በስተምዕራብ ከሚገኘው የዌስተርን ሃይላንድ እና ሎላንድ ቀጥሎ ሁለተኛ ደረጃ ይይዛል። The highland makes up 44% and 56% is lowland. That means from the total area coverage of southeastern highland and lowland, the contribution of highland is 44. The remaining 56% goes to the plain. ይሄ ከዚህ በደቡብ ምስራቅ ከሚገኘው የኢትዮጵያ ክፍል 44% የሚሆነው ተራራማ ሲሆን 56% የሚሆነው ደግሞ ለጥ ያለ ሜዳ የሚገኝበት ፊዚዮግራፊክ ሪጅን ነው። As far as the topographic structure is concerned, the land is gradually descend southeastward into the southeastern lowland as well as to the plain of Somalia. ከስምጥ ሸለቆ ተነስተን ወደ ደቡብ ምስራቅ ከፍተኛ ቦታዎች ስንወጣ ከፍታ ይጨምራል። ነገር ግን ወደ ታች ወደ ሶማሌ ፕሌን ስንሄድ መሬቱ እየወረደ ከፍታው እየቀነሰ ወደ ሶማሌ ፕሌን ይወስደናል ማለት ነው። Here is the basic question. Name the subgroups of southeastern highland and lowland. በደቡብ ምስራቅ የሚገኘው የኢትዮጵያ ገጽ ምድር ሃይላንድ እና ሎላንድ እንዳለው አይተናል። በደቡብ ምስራቅ ኢትዮጵያ የሚገኙ ከፍተኛ ቦታዎች በስንት ይከፈላሉ፣ ዝቅተኛ ቦታዎችስ በስንት ይከፈላሉ የሚለውን ስናይ በደቡብ ምስራቅ የሚገኙ ከፍተኛ ቦታዎች በሁለት ይከፈላሉ። አንደኛው የአርሲ የባሌና የሲዳሞ ተራራዎችን የያዘው አርሲ ባሌ ሲዳሞ ሃይላንድ እንለዋለን። ሌላኛው የሐረርጌ ፕሌቶ ብለን በሁለት እንከፍለዋለን።
ሎውላንዱን በተመለከተ እንዲሁ ጠቅላላ አድርገን በሁለት መክፈል እንችላለን። አንደኛው የዋቢ ሸበሌ ፕሌን፣ ሁለተኛው የገናሌ ፕሌን ብለን ዋቢ ሸበሌ 60% ይይዛል፣ ገናሌ ደግሞ 40% ይይዛል። ነገር ግን ከነዚህ በተጨማሪ የኤልከሬ የቦረናና የኦጋዴን ዝቅተኛ ቦታዎች በዚህ በደቡብ ምስራቅ ኢትዮጵያ የሚገኙ ዝቅተኛ ቦታዎች ናቸው። እነዚህን አንድ በአንድ ስናይ በደቡብ ምስራቅ ኢትዮጵያ የሚገኙ ከፍተኛ ቦታዎች በሁለት ይከፈላሉ። የመጀመሪያው የአርሲ የባሌና የሲዳሞ ተራራ ሰንሰለቶችን የያዘው አርሲ ባሌ ሲዳሞ ሃይላንድ ብለን ከፍለዋለን። በሐረርጌ የሚገኘው ፕላቶ ደግሞ ሐረርጌ ፕላቶ ብለን በሁለት እንከፍለዋለን። በደቡብ ምስራቅ ኢትዮጵያ ወይም ከስምጥ ሸለቆ በስተደቡብ ምስራቅ የሚገኘውን ገጸ ምድር ዝቅተኛ ቦታውን በአምስት ጠቅላላ ስናደርገው በሁለት እንከፍለዋለን። ይሄን ኋላ ላይ ስለምናየው ነው። የዋቢ ሸበሌ ፕሌን፣ የገናሌ ፕሌን፣ ኦጋዴን፣ ኤልከሬና ቦረና። የመጀመሪያው የሃይላንዱን ስናይ the RC Valley Sidamo Highland is the integral part of the southeastern highland. It is found to the east of the Rift Valley region. Moreover, it makes up 28.5% of an area of a region and 62% of the southeastern highlands. የአርሲ የባሌና የሲዳሞ ከፍተኛ ቦታዎች በስምጥ ሸለቆ ከሚገኙ ሐይቆች በስተምስራቅ የሚገኙ ሲሆን ከደቡብ ምስራቅ የኢትዮጵያ ክፍል 28.5% የሚሸፍን ሲሆን በደቡብ ምስራቅ ኢትዮጵያ ከሚገኙ ከፍተኛ ቦታዎች ደግሞ 62% ይሸፍናል። ቀሪው 38% የሚሸፍነው የሐረርጌ ፕሌቶ ነው። ምክንያቱም በደቡብ ምስራቅ የሚገኙ ከፍተኛ ቦታዎችን በሁለት ስለከፈል። እንግዲህ እነዚህን አንድ በአንድ እንይ። አርሲ ባሌና ሲዳሞ የሚሉት እዚህ ውስጥ አሉ። አርሲ ላይ ማን ይገኛል የሚለውን ስናይ The RC Massif is one of the integral parts of the southeastern highland, and the prominent mountains which are found in RC Massif are Mount Kaka with the elevation of 4,108 meter, Mount Bada with the elevation of 4,139 meter, and the final mountain that is found in RC Massif Chilalo with the elevation of 4,036 meter above sea level. በአርሲ የሚገኙ ከፍተኛ ተራራዎች ካካ፣ ባዳና ጭላሎ ነው። ከባህር ጠለል በላይ ያላቸው ከፍታ ደግሞ ይሄን ያክል ነው። The second one is the Bale Massif. As far as the Bale Massif is concerned, it is separated from RC Highland by Wabi Shebele River. ይሄ የባሌ ከፍተኛ ቦታ ከአርሲ የሚለየው በዋቢ ሸበሌ ወንዝ ሲሆን The highest mountain peaks that are found in Bale Massif are Tullu Dimtu, Mount Batu with elevation of 4,377 meter above sea level and 4,307 meter above sea level. የባሌ ማሲፍ ከአርሲ የሚለየው በዋቢ ሸበሌ ወንዝ ነው። በባሌ ማሲፍ ወይም በባሌ ተራራዎች የሚካተቱ ተራራዎች አሉ። አንደኛው ቱሉ ዲምቱ፣ ሁለተኛው የባቱ ተራራ ነው። ከፍታቸው ይሄን ነው። እዚህ ጋር እንደምታዩት ይሄ የዋቢ ሸበሌ ወንዝ ነው። ይሄ የዋቢ ሸበሌ ወንዝ ደግሞ እንደነገርኳችሁ የባሌን ከአርሲ የሚለይ ነው። In the gorge, valley and depressions there is evidence of erosion features belongs to the Pleistocene glaciation of Cenozoic era. በባሌ ማሲፍ ከነዚህ ተራራዎች በተጨማሪ የተለያዩ ገጸ ምድሮች አሉ። ከነዚህም መካከል ሸለቆዎች፣ በጎርፍ የተቦረቦሩ ዝቅተኛ ቦታዎች እንዲሁም ረባዳማ ቦታዎች ይገኛሉ። እነዚህ የተፈጠሩት ደግሞ ሴኖዞይክ በሚባለው ዘመን በፕሌስቶሲን ኤፖች በግላሺዬሽን ወይም በበረዶ ክምችት አማካኝነት ነው። ስለ ሴኖዞይክ ኤራ ታስታውሱ ከሆነ አራት አበይት ጂኦሎጂካል ክስተቶች ተከስተዋል። የመጀመሪያው በተርሸሪ ፔሪድ ጊዜ የትራፒያን ላቫ ሲሪ ወይም ከፍተኛ ሆነ የእሳተ ገሞራ ፍንዳታ ነበረ። ይሄ የእሳተ ገሞራ ፍንዳታ ትራፒያን ላቫ ሲሪ ይባላል። ከእሳተ ገሞራ ፍንዳታው ጋር ተያይዞ ደግሞ የተለያዩ ገጸ ምድሮች እንደተፈጠሩ አይተናል። ሁለተኛው የታላቁ የምስራቅ አፍሪካ ስምጥ ሸለቆ መፈጠር ነው። ሶስተኛው ጂኦሎጂካል ኢቨንት በኳተርነሪ ፔሪድ ጊዜ ሁለተኛ ዙር የእሳተ ገሞራ ፍንዳታ በመፍንዳቱ ምክንያት በስምጥ ሸለቆ አካባቢ የላቫ ፊልድ እንደተፈጠረ አይተናል። ክሬተርስ እንደተፈጠሩ አይተናል። ከዚህ ጋር ተያይዞ ደግሞ በአራተኛው የክላይሜቲክ ቼንጅ ምክንያት ፕሉቪያል ሬን በመፈጠሩ የስምጥ ሸለቆ ሀይቆች እንደተፈጠሩና ፕሉቪያል ሬን ደግሞ በጣም ከፍተኛ መጠን ያለው ዝናብ ስለነበረ የስምጥ ሸለቆ ሀይቆች ከመፈጠራቸው በተጨማሪ በዛ አካባቢ ያለውን የገጸ ምድር በመሸርሸር እነዚህ ጎርጅ ቫሊ እና ዲፕሬሽን እንዲፈጠሩ ምክንያት ሆነዋል።
important point that is related to Bale Massif is the RC Bale Highlands are important grain producing area with still high potential. ይሄ አርሲ እና ባሌ ከፍተኛ ቦታዎች የተለያዩ ጥራጥሬዎችን በማምረት አቅም ያላቸው አሁንም የሚያመርቱ ከፍተኛ አምራች የሆነ አካባቢ ነው። The next one is the Shirama Highland. Shirama Highland is one of the components of the Arisi Bale Shirama Highland. It is separated from Bale Highland by Ganale River and it occupies the southwestern corner of this region. የሲዳሞ ሃይላንድ ከባሌ ሃይላንድ የሚለየው በገናሌ ወንዝ ነው። የሲዳሞ ሃይላንድ ከደቡብ ምስራቅ ከፍተኛ ቦታዎች በደቡብ ምዕራብ ጫፍ ላይ የሚገኝ ሲሆን the prominent feature of the Bale and Shirama Highland are በሲዳሞ ሃይላንድ የጀምጀም ፕሌቶ የሚባላል ወይም የጀምጀም አምባ በዚህ አካባቢ ከፍተኛ የሆነ የቡና ምርት ይመረታል። በባሌ ደግሞ የሶፍ ዑመር ዋሻ ይገኛል። እዚህ ጋር ጥያቄው ምንድነው የሚለው what are important features found in Bale and Shirama Highland? ስለዚህ በባሌ የሚገኘው የሶፍ ዑመር ዋሻ ነው። በሲዳሞ የሚገኘው የጀምጀም ፕሌቶ ነው። በባሌ የሚገኘው ሶፍ ዑመር ዋሻ ለቱሪዝም መስህብነት ያገለግላል። በሲዳሞ የሚገኘው ፕላቶ ቡና ይመረትበታል። The Jemjem Plateau is one of the integral part of the Shirama Highland and it is an important coffee growing area. Coffee is sometimes called a green gold and it helps for our national economy by exporting to gain the foreign exchange. The second is Sof ዑመር Cave is formed from Mesozoic limestone rock and the only river that penetrates through the cave is known as Web River. So Sof ዑመር Cave is found near the Bali mountain. It is one of the world's most spectacular and extensive underground caverns, creating a magnificent view accessible only by the underground stream. የሶፍ ዑመር ዋሻ በሜሶዞይክ ዘመን በተፈጠረ ላይምስቶን የተፈጠረ መቦርቦር የተፈጠረ ሲሆን በሶፍ ዑመር ዋሻ የሚያልፈው የዌብ ሪቨር ይባላል። ይሄ ዋሻ ለቱሪስት መስህብነት ያገለግላል። እንግዲህ እንደምታዩት ይሄ የሶፍ ዑመር ዋሻ ነው። ይሄ የሶፍ ዑመር ዋሻ የተፈጠረው በሜሶዞይክ ዘመን በነበረ ላይምስቶን ነው። ስለ ሜሶዞይክ ኢራ ለማስታወስ ያክል የአፍሪካ ቀንድ አካባቢ ዝቅ ያለበት ጊዜ ነበር። በዚህ ጊዜ ህንድ ውቅያኖስ ወደ አፍሪካ ቀንድ ሲገባ የመጀመሪያው አዲግራት ሳንድስቶን እንደተፈጠረ አይተናል። ሁለተኛ የአፍሪካ ቀንድ አካባቢ በውሃ በተሸፈነበት ዘመን በተፈጠሩ የውሃ ውስጥ እንስሳትና እጽዋት አማካኝነት ከቅሪተ አካላቸው ሁለተኛ ደለል እንደተፈጠረ ይሄ ደግሞ ኢንታሎ ላይምስቶን እንደተባለ። ሶስተኛ የአፍሪካ ቀንድ አካባቢ መሬቱ አፕሊፍት ሲያደርግ ውሃው ወደ ህንድ ውቅያኖስ ሲፈጠር አፐር ሳንድስቶን እንደተፈጠረ አይተናል። ይሄ የሶፍ ዑመር ዋሻ እንግዲህ እንደምታዩት ላይምስቶን ነው። ይሄ ላይምስቶን ከእንስሳትና ከእጽዋት ቅሪተ አካል የተፈጠረ እንደነበር በጂኦሎጂካል ታይም ስኬል ጊዜ አይተናል። ለማንኛውም የሶፍ ዑመር ዋሻ ነው፣ በቱሪስት መስህብነት ያገለግላል የሚለውን ለማየት ነው። ሌላኛው በሲዳሞ በጀምጀም ፕሌቶ አካባቢ የኮፊ ፕሮዳክሽን ለማሳየት ነው። ይሄ ሁለተኛው የሀረርጌ ፕሌቶ ነው። The Harurki Plateau is the northeasterly extension of southeastern Highland and it extends from Charchar Highland in the southwest to Jijjiga in the east. የሀረርጌ ፕሌቶ በደቡብ ምስራቅ ከሚገኙ ከፍተኛ ቦታዎች በሰሜን ምስራቅ የሚገኝ ሲሆን ከጨርጨር ከፍተኛ ቦታዎች እስከ ጂጂጋ ድረስ የተዘረጋው የሀረርጌ ፕሌቶ ብለን እንጠራዋለን። It makes up 38% of the southeastern highland and 17.4% of the whole physiographic region. ይሄ የሀረርጌ ፕሌቶ በደቡብ ምስራቅ ኢትዮጵያ ከሚገኙ ከፍተኛ ቦታዎች 38% ይይዛል። በደቡብ ምስራቅ ከሚገኙ ከፍተኛና ዝቅተኛ ቦታዎች ደግሞ 17.4% ይይዛል። The Harurki Plateau has the smallest proportion of highland greater than 2000 meter and rising sharply from the Rift Valley floor. It immediately or gently descends east and southeastward. ይህ የሀረርጌ ፕሌቶ አብዛኛው የሀረርጌ ፕሌቶ ከፍታቸው ከ2000 ሜትር በታች ነው። ነገር ግን የተወሰኑት ከ2000 ሜትር በላይ ከፍታ ያላቸው ቦታዎች አሉ። ከዚህ በተጨማሪ
ከስምጥ ሸለቆ ተነስተን ወደ ሀረርጌ ፕሌቶ ስንሄድ ከፍታው እየጨመረ ሄድና ነገር ግን ወደ ምስራቅና ወደ ደቡብ ምስራቅ የሀገሪቱ ክፍል ከሀረርጌ ፕሌቶ ተነስተን ወደ ምስራቅና ወደ ደቡብ ምስራቅ ስንወርድ ከፍታው እየቀነሰ ስሎፑ ጀንትል እየሆነ ወደ ሜዳማነት እየተቀየረ ይሄዳል። Moreover, it drained by the left bank tributaries of Wabi Shebele River. The other important question is, what is the highest peak of the Harurki Plateau? በሌሎቹ ቦታዎች ለምሳሌ በባሌ በአርሲ ያሉ ከፍተኛ ቦታዎችን አይተናል። በሀረርጌ ፕሌቶ ተጠቃሽ የሆነው ተራራ ማን ነው ካል ጋራ ሙለታ ተራራ የሚባል ተራራ አለ። ይሄ ተራራ ደግሞ 3381 ሜትር ከባህር ጠለል በላይ ከፍ ያለ ነው። ስለዚህ ብቸኛው በሀረርጌ ፕሌቶ 3000 እና ከዛ በላይ ከፍታ ያለው የጋራ ሙለታ ተራራ ነው። ሁለተኛው በደቡብ ምስራቅ ኢትዮጵያ ከሚገኘው ገጸ ምድር ሃይላንዱን አይተን ጨርሰናል። ዘ ሳውዝ ኢስተርን ሎውላንድ የደቡብ ምስራቅ ዝቅተኛ ቦታዎች የሚለውን ስናይ it is located in southeastern part of the country. It is the most extensive lowland in Ethiopia and which contributes 54% from the region and 20% of the nation. የደቡብ ምስራቅ ዝቅተኛ ቦታዎች በሀገሪቱ በስተደቡብ ምስራቅ ይገኛሉ። ከዚህ በተጨማሪ በኢትዮጵያ ከሚገኙ ዝቅተኛ ቦታዎች በጣም ሰፊው የደቡብ ምስራቅ ዝቅተኛ ቦታዎች ሲሆኑ ከደቡብ ምስራቅ ኢትዮጵያ 54% ሲይዙ ከአጠቃላይ ከኢትዮጵያ ክፍል ደግሞ 20% የሚሸፍኑት በደቡብ ምስራቅ የሚገኙ ዝቅተኛ ቦታዎች ናቸው። Generally speaking, the southeastern lowland is subdivided into two. The first one is Wabi Shebele Plain, having 60% area coverage, and the Gennale Plain with 40%. በደቡብ ምስራቅ ኢትዮጵያ የሚገኙ ዝቅተኛ ቦታዎችን ጠቅላላ ስናደርግ በሁለት እንከፍላለን። የዋቢ ሸበሌ ረባዳማ ቦታ የምንለው 60% ይሸፍናል። በገናሌ አካባቢ የሚገኘው ዝቅተኛ ቦታ 40% የሚሸፍን ሲሆን this lowland group includes the plain of Ogaden, Alkare and Borana. እነዚህ በሁለት ጠቅላላ ብናደርጋቸውም የኦጋዴን የአልከሬና የቦረና ዝቅተኛ ቦታዎችንም ያካትታሉ። These extensive plains are interrupted here and there by low hills, low ridges, icebergs, and by shallow and broad river valley and depression. ምንም እንኳን እነዚህ ለጥ ያሉ ሜዳዎች ቢሆኑም አልፎ አልፎ ዝቅተኛ ኮረብታዎች፣ ወጣ ገባ የሆነ ገጸ ምድር፣ ማውንቴን ፕለግ ወይም ተራፋ ተራራዎች ልንላቸው እንችላለን። በወንዞች የተሸረሸሩ ሸለቆዎች እና ዝቅተኛ ቦታዎችም በእነዚህ ፕሌኖች መካከል የሚገኙ ተጨማሪ ገጸ ምድሮች ናቸው። The region is little used and support very small population because of climate. ይሄ በደቡብ ምስራቅ ኢትዮጵያ የሚገኘው ዝቅተኛ ቦታ በተለይ በሶማሌ አካባቢ የሚገኘው ዝቅተኛ ቦታ ብዙ ጥቅም ላይ የዋለ አይደለም። በዛ አካባቢ የሚኖረው የህዝብ ቁጥርም ዝቅተኛ ነው። ምክንያቱም የአየር ንብረት ሁኔታው ለኑሮ ተስማሚ አይደለም። አንደኛ በጣም ከፍተኛ የሆነ የሙቀት መጠን አለ። ሁለተኛ የሚያገኙት የዝናብ መጠን በጣም ዝቅተኛ ነው። ሶስተኛ በዛ አካባቢ የሚካሄደው ኢኮኖሚያዊ አክቲቪቲ ከክላይሜቱ ጋር በተያያዘ አርብቶ አደርና ከፊል አርብቶ አደሮች ናቸው። ስለዚህ ይሄ አካባቢ ሰፖርት የሚያደርገው ወይም የሚይዘው የህዝብ ቁጥር አናሳ ነው። The region is sparsely inhabited by pastoral and semi-pastoral communities and economic potential of the southeastern lowland is animal husbandry, irrigation agriculture, exploitation of petroleum and natural gas. የደቡብ ምስራቅ ኢትዮጵያ የተበታተነ አሰፋፈር አለበት። እነዚህ ተበታትነው የሚኖሩት ሰዎችም ከፊል አርብቶ አደርና አርብቶ አደሮች ናቸው። በዚህ አካባቢ ያለው ኢኮኖሚያዊ እንቅስቃሴ አንደኛ አኒማል ሃዝባንደሪ ከብት በማርባት፣ ሁለተኛ ኢሪጌሽን ኦፍ አግሪካልቸር ወንዞችን በመጥለፍ በመስኖ አልፎ አልፎ የእርሻ ስራ ይካሄዳል። ሶስተኛው ኤክስፕሎይቴሽን ኦፍ ፔትሮሊየም ኤንድ ናቹራል ጋዝ ማለት በእነዚህ አካባቢዎች የተፈጥሮ ጋዝ እና ነዳጅ ይገኛል ተብሎ ስለሚታሰብ ይሄን የማውጣት እድል አለ። ፖቴንሻል ማለት አቅም ማለት ነው። ሶስተኛው የኢትዮጵያ ገጸ ምድር ሪፍት ቫሊ ሪጅን ነው። የኢትዮጵያ ስምጥ ሸለቆ የሚለውን እናያለን። It is bounded by two major and more or less parallel escarpment. It extends from Afar Triangle in the north to Chao Bahar, which covers 18% from the total area of our country Ethiopia.
የስምጥ ሸለቆ ክልል የሚባለው በሁለት ገደል ጠርዞች መካከል የሚገኝ ሲሆን እነዚህ ሁለት ገደል ጠርዝ የምንላቸው አንደኛ በምዕራብ የሚገኘው ዌስተርን ሃይላንድ ብለናል፣ በስተ ምስራቅ የሚገኘው ደግሞ ሳውዝ ኢስተርን ሃይላንድ ብለናል። ስለዚህ በእነዚህ ሁለት ሃይላንዶች መካከል የሚገኘው ዝቅተኛ ቦታ ሪፍት ቫሊ ተብሎ ይጠራል። ይሄ ሪፍት ቫሊ ደግሞ ከአፋር ትሪያንግል ጀምሮ እስከ ጨው ባህር የተዘረጋ ሲሆን ከአጠቃላይ የኢትዮጵያ የቆዳ ስፋት 18%ን ይሸፍናል። ይሄ ስምጥ ሸለቆ ምን አይነት ቅርጽ አለው የሚለውን ስናይ ኢት ኢዝ ኢሎንጌትድ ረጅም ነው፣ ሾጠጥ ያለ ነው፣ ፈነል ሼፕድ አንቆርቆሪያ የመሰለ ቅርጽ አለው። ዊዝ ኖርዝ ቱ ሳውዝ ኦሪየንቴሽን ከሰሜን ወደ ደቡብ ስንሄድ አንደኛ ረጅም ነው ኢሎንጌትድ ነው፣ ሁለተኛ ፈነል ሼፕድ ስትራክቸር ነው። አፋር አካባቢ ሰፊ ነው፣ ወደ ሪፍት ቫሊ ሌክ ስንገባ ደግሞ እየጠበበ ስለሚሄድ ማንቆርቆሪያ የመሰለ ቅርጽ አለው። The floor is made up of interconnected trough, grabens and depressions. በሁለቱ የገደል ጠርዞች መካከል ያለው ስምጥ ሸለቆ ነው። ውስጡ ደግሞ ምን አይነት ገጸ ምድር አለው? ትረፍ አለው፣ ወጣ ገባ አለው፣ ረባዳማ ቦታ አለው። ስለዚህ ይሄ እንዲህ አይነት ገጸ ምድሮች አሉት። The floor is covered by volcanic rocks. የስምጥ ሸለቆ መሃሉ ክፍል በእሳተ ገሞራ ፍንዳታ የተፈጠሩ አለቶች በብዛት ይገኛሉ። ፍሉቪያል ኤንድ ላካስትሪን ዲፖዚት በወንዞችና በሐይቆች አካባቢ የሚፈጠር ደለል አለ። ይሄ እንግዲህ ታስታውሱ ከሆነ ስምጥ ሸለቆ ከተፈጠረ በኋላ ኳተርነሪ ፔሪየድ በሚባለው በስምጥ ሸለቆ አካባቢ ከፍተኛ የሆነ እሳተ ገሞራ ፍንዳታ ፈንድቶ ነበር። ይሄ እሳተ ገሞራ ፍንዳታ ለነዚህ ቮልካኒክ ሮኮች መፈጠር ምክንያት ነው። ከዛ በአራተኛው ምክንያት ሴኖዞይክ ኢራ ከተፈጠሩ አራተኛው ምክንያት ክላይሜቲክ ቼንጅ ነው። በክላይሜቲክ ቼንጅ ምክንያት ደግሞ ከፍተኛ የሆነ ዝናብ ወይም ፕሉቪያል ሬን ስለነበረ በእሳተ ገሞራ ፍንዳታ የተፈጠረው ዱም ሼፕ ስትራክቸር በውሃ ሲሞላ የስምጥ ሸለቆ ሐይቆች ተፈጥረዋል። በዚህም ምክንያት ከላካስትሪን ዲፖዚት ወይም ከሌኮቹ ጋር ተያይዞ የሚፈጠር ደለል አለ። ለምሳሌ ወደ ዙዋይ አካባቢ ብትሄዱ ከፍተኛ ደለል አለ። ከአርሲ ሃይላንድ ድሬን የሚያደርጉ ወንዞች አሉ። ስለዚህ ከወንዝ ጋር ተያይዞ የሚፈጠር ደለል ፍሉቪያል ይባላል። ከሐይቅ ጋር ተያይዞ የሚፈጠር ደለል ደግሞ ላካስትሪን ዲፖዚት ይባላል። ስለዚህ በስምጥ ሸለቆ ውስጥ ያሉ አበይት ገጸ ምድሮች በቮልካኒክ ሮክ የተሞሉ ናቸው። በዲፖዚሽን ወይም በደለል የተሞሉ ናቸው ማለት ነው። In many places, numerous volcanic domes, hills and cinder cones raise from the floor. በእነዚህ በስምጥ ሸለቆ ውስጥ ቮልካኒክ ዱም አሉ፣ ኮረብታዎች አሉ፣ ሲንደር ኮን የመሰለ ቅርጽ ያላቸው ገጸ ምድሮች አሉ። ይሄን ኋላ ላይ በቪዲዮ አሳያችኋለሁ። The altitude in the floor ranges from 125 meter below sea level at Dalor depression to as high as 2000 meter above sea level in lake regions. እንግዲህ አፋር ዳሎል ዲፕሬሽን አካባቢ ሌክ አሳለ አካባቢ ስትሄዱ የስምጥ ሸለቆ ከባህር ጠለል በታች 125 ሜትር የሆነው መሬት ታገኛላችሁ። ወደ ደቡብ የስምጥ ሸለቆ ክፍል ስትገቡ ደግሞ ከፍታው እየጨመረ ይሄድና በተለይ ሐይቆቹ ባሉበት አካባቢ በዝዋይ በጫሞ አካባቢ እስከ 2000 ሜትር ከፍታ ያለው የስምጥ ሸለቆ ክፍል ታገኛላችሁ። From the floor to the edge of the escarpment, the heights vary from 200 meter to 1500 meter. ከስምጥ ሸለቆ የታችኛው ክፍል ወደ ላይኛው ወደ ሃይላንዱ ስትወጡ ከ200 ሜትር እስከ 1500 ሜትር ከፍታ ያላቸው ቦታዎች ታገኛላችሁ። The climate varies from warm, hot, dry to cool and moderately moist conditions. በስምጥ ሸለቆ ውስጥ ያለው የአየር ንብረት ሁኔታ አብዛኛው ሞቃታማና ደረቅ ነው። ሌላኛው ወደ ስምጥ ሸለቆ ሐይቆች አካባቢ ስትሄዱ ደግሞ ሞደሬትሊ ሞይስት የሆነ በአንጻራዊነት እርጥበታማ የሆነ የአየር ንብረት ሁኔታ አለ። ምክንያቱም ወደ ስምጥ ሸለቆ ሐይቆች እየተጠጋን ስትሄድ ከባህር ጠለል በላይ ያላቸው ከፍታ እየጨመረ ስለሚሄድ ነው። ወደ አፋር ትሪያንግል ስትሄዱ ደግሞ ከፍታው ከባህር ጠለል በላይ ሳይሆን ከባህር ጠለል በታች እስከ 125 ሜትር ስለሚጨምር ከፍታ ሲጨምር ሙቀት ይቀንሳል፣ ሙቀት ሲቀንስ ደግሞ እርጥበት ይጨምራል በሚለው ፕሪንሲፕል ወይም መርህ
እንዲህ አይነት የአየር ንብረት ሁኔታ በስምጥ ሸለቆዎች አካባቢ አለ። As a result of some parts desolate and sparsely inhabited by pastoralists and others are practicing rain-fed agriculture. አሁን እያወራን ያለው ስለ ስምጥ ሸለቆ ነው። በአፋር አካባቢ በጣም ሞቃት ስለሆነ የተበታተነ አሰፋፈር አለ። በዛ አካባቢ ያሉት ደግሞ አርብቶ አደሮች ናቸው። ነገር ግን ስምጥ ሸለቆ ሀይቆች አካባቢ ስንሄድ ሞደሬት የሆነ ሞይስት ክላይሜት ስላለ በዛ አካባቢ በአንጻራዊነት የተሻለ ዝናብ ስለሚያገኙ ሬንፌድ አግሪካልቸር ያካሂዳሉ። ለማጠቃለል ያክል ይሄ ስምጥ ሸለቆ ነው። ቅርጹ እንደምታዩት አፋር አካባቢ ሰፊ ነው። ከአፋር ጀምሮ ወደዚህ ስትሄዱ ደግሞ ኢሎንጌተድ ነው። አፋር አካባቢ ሰፊ ነው። እዚህ አካባቢ ስትመጡ ጠባብ ነው። ስለዚህ ቅርጹ ይሄ ፋነል ሼፕ ስትራክቸር ነው። ሁለተኛ ረጅም ስለሆነ ኢሎንጌተድ ነው ብለናል። ከፍታውን ስናይ ደግሞ አፋር አካባቢ በጣም ዝቅተኛ ነው። ከባህር ጠለል በታች እስከ 125 ሜትር ዝቅ ይላል ዳሎል ዲፕሬሽን ላይ። ነገር ግን ከዚህ ተነስተን ወደ ስምጥ ሸለቆ ሀይቆች ወደዚህ ስንመጣ ከፍታው እየጨመረ ይሄዳል። ደን እዚህ አካባቢ ሬንፌድ አግሪካልቸር ይካሄዳል ለማለት ነው። The three physiographic sub-regions of the Rift Valley are the Afar Triangle, the main Ethiopian Rift and ጨው ባህር። ስምጥ ሸለቆን ራሱ እንደገና በሶስት እንከፍለዋለን። አንደኛው የአፋር ትራያንግል፣ ሁለተኛው the main Ethiopian Rift ብለን፣ ሶስተኛው ጨው ባህር ሪፍት ብለን በሶስት እንከፍለዋለን። እነዚህን አንድ በአንድ እንይ። የመጀመሪያው የአፋር ትራያንግል ነው። It is the largest and widest part of the Rift Valley. የአፋር ትራያንግል ከሶስቱ የስምጥ ሸለቆ ክፍሎች ላርጀስት ነው። በጣም ሰፊ ኤሪያ ይይዛል። ፕላስ ደግሞ ወደ ጎን ያለው ስፋት ሰፊ ስለሆነ ዋይደስት ነው። ደን 54% ይሸፍናል። ከአጠቃላይ የኢትዮጵያ ስምጥ ሸለቆ አፋር ትራያንግል 54 እጁን ወይም 54%ን የሚይዝ ሲሆን ላርጅ ነው፣ ዋይድ ነው። It is bounded by the high western and eastern escarpment in the west and the east respectively, and by the Afar and Aisha Horst in the northeast. ይሄ አፋር ትራያንግል በምዕራብ በኩል የምዕራብ ከፍተኛ ቦታዎች ያዋስነዋል። በምስራቅ በኩል የደቡብ ምስራቅ ከፍተኛ ቦታዎች ያዋስነዋል። በሰሜን ምስራቅ ደግሞ አፋርን ከቀይ ባህር የሚለየው የአፋር ኮረብታዎች ወይም የአይሻ ሆርስት ያዋስነዋል ማለት ነው። The area is generally of low altitude from 300 to 700 meter above sea level. አፋር ትራያንግል ላይ ያለው ቦታ ኤሊቬሽኑ ከ300 እስከ 700 ሜትር የሚደርስ ሲሆን the main features in this morphology is triangular in shape. It is lowland. Elevation drops uniformly from nearly 1000 meter in the southwest to below sea level in the north to the Denakil depression. ከአፋር ትራያንግል ውስጥ በደቡብ ምዕራብ የአፋር ትራያንግል ያለው ኤሊቬሽን አፕሮክሲሜትሊ ወደ 1000 የተጠጋ ነው። ነገር ግን ወደ ሰሜን የአፋር ትራያንግል እየተጠጋን በሄድን ቁጥር ከባህር ጠለል በታች እስከ 125 ሜትር ዝቅ ይላል። ይሄ ቦታ ደናክል ዲፕሬሽን የሚገኘው የአሳሌ ሌክ የሚባለው ነው። በአፍሪካ ዝቅተኛው ቦታ እንደሆነ ይነገርለታል። ይህን እንግዲህ የአፋር ትራያንግል ምን ይመስላል የሚለውን ስናይ እዚህ ጋር ይሄ እንደምታዩት የአሳሌ ሌክ የሚባለው ነው። ይሄ የተሸፈነው በጨው ነው። እንደምታዩት ይሄ ውሃማ አካል ነው። ውሃው አጠቃላይ ጨዋማ ነው። This is Lake Asale with the elevation of 125 meter below sea level. This is also another resource which is found in Afar. This is the huge concentration of potash. በአፋር የሚገኘው የፖታሽ ኮንሰንትሬሽን ነው። ፖታሽ የተለያየ ጥቅም እንዳለው አይተናል። ሚነራል ሪሶርስ ኢን ኢትዮጵያ የሚለውን ቪዲዮ ቼክ ማድረግ ትችላላችሁ። እንግዲህ አፋር አካባቢ ያለው ሪፍት ቫሊ አንስቴብል ነው። የተለያዩ ሆት ስፕሪንግ ጌዘርስ ቮልካኒክ አክቲቪቲ ወይም አክቲቭ ቮልካኖ ያለበት አካባቢ ነው።
እንደምታዩት this is amazing place in the world. It is very hot, very dangerous. Here is water body which is hit by the liquid magma inside. እንግዲህ እነዚህ አጠቃላይ አፋር ትራያንግል የሚገኙ ናቹራል ሪሶርሶች ናቸው። Okay, this Afar triangle it hosts one of the most hostile environment on the earth. The amount of temperature they receive sometimes exceed from 50 degrees centigrade during summer wet season, and it is characterized by faulted depression of gravels, volcanic hills, active volcano, volcanic ridges, lava fields, and low lava platforms. በዚህ አካባቢ በእሳተ ገሞራ ፍንዳታ የተፈጠሩ ኮረብታዎች አሉ። አክቲቭ የሆነ ቮልካኖ እንደ ኤርታሌ አይነት የእሳተ ገሞራ ፍንዳታ የሚታይበት አካባቢ ነው። በቮልካኒክ አክቲቪቲ ወይም በእሳተ ገሞራ ፍንዳታ አማካኝነት የተፈጠሩ ወጣ ገባ ቦታዎች አሉ። እሳተ ገሞራ ፍንዳታ ከፈነዳ በኋላ የላቫ ክምችት ያለበት አካባቢ አለ። ስለዚህ በዚህ አካባቢ እንዲህ አይነት ገጸ ምድር ማየት የተለመደ ነው። ሌላኛው ሌክስ አር ፋውንድ ኢን ዲስ ሪጅን አር ሌክ አቢ፣ ሌክ አሳሌ ኤንድ አፍሬራ። እነዚህ በጨው የተሸፈኑ አፋር የሚገኙ ሀይቆች ናቸው። አቢ፣ አሳሌ እና አፍሬራ የሚባሉ ሀይቆች አሉ። ሀይቆቹ ጨዋማ ናቸው። A prominent feature in this region is a Danakil depression, sometimes called Kobar sink. It is the lowest point in Ethiopia, especially in Lake Asala. It is separated from the Red Sea by 200-meter height land barrier. Much of it lays below sea level. ይህ አካባቢ ከቀይ ባህር የሚለየው ቅድም እንደነገርኳችሁ በአፋር ኮረብታማ ቦታዎች ናቸው። እነዚህ ኮረብታማ ቦታዎች እስከ 200 ሜትር ከፍ የሚሉ ናቸው ማለት ነው። እዚህ ጋር እንግዲህ እዚህ ያየናቸውን ገጸ ምድሮች ለማየት ቮልካኒክ ሂል፣ አክቲቭ ቮልኬኖ፣ ቮልካኒክ ሪጅ፣ ላቫ ፊልድ የሚሉትን ለማየት እዚህ አንድ ቪዲዮ አሳያችኋለሁ። ይሄ እንግዲህ የደናክል ዲፕሬሽን ነው። በደናክል ዲፕሬሽን የሚገኘው ገጸ ምድር ይሄ እንግዲህ አክቲቭ ቮልካኖ የሚባለው ይሄ ነው። ንቅ እሳተ ገሞራ ተብሎ ይጠራል። ይሄ ንቅ እሳተ ገሞራ በመሬት ውስጥ ያለው ማግማ የሚባለው ሊኩዊድ ማግማ ይሄ ነው። ይሄ እሳተ ገሞራ አክቲቭሊ ሙቭ ያደርጋል ማለት ነው። ይሄ እንግዲህ ይሄ እንደምታዩት ላቫ ፊልድ ነው። ይሄ ቮልካኒክ ኮን የሚባለው ይሄ ነው። ይሄ ላቫ ፊልድ ነው። እሳተ ገሞራው ወጥቶ ከፈነዳ በኋላ ሲደርቅ ወይም ሲረጋ ይሄ እንደ ዲፖዚሽን የሚመስለው ይሄ ላቫ ፊልድ ነው። ግን ይሄ ንቅ እሳተ ገሞራ ያለበት አካባቢ ነው። እነዚህ እንግዲህ ቮልካኒክ ሂልስ ናቸው። እነዚህ አካባቢ በኮረብታማ ቦታዎች ናቸው፣ ግን ውጤቱ የእሳተ ገሞራ ውጤት ናቸው። እነዚህ የቮልካኒክ ሮክ ናቸው። እሳተ ገሞራ ፍንዳታው ከፈነዳ በኋላ ቀስ እያሉ ኩል ሲያደርጉ የሚፈጠሩ አለቶች ናቸው። ይሄ እንደምታዩት እንግዲህ ላቫ ሌክ ነው። የእሳተ ገሞራ ሀይቅ ብለን የምንጠራው ነው። ኮንቲኒየስ ሞሽን ያለው ሙቭ የሚያደርግ ነው። ይሄ በስምጥ ሸለቆ የሚገኝ ገጸ ምድር ነው።
ስለዚህ በስምጥ ሸለቆ አካባቢ እንደዚህ አይነት ገጸ ምድር አለ የሚለውን ለማየት ያክል ነው። ወደ ቀጣዩ ስንሄድ the Afar triangle is generally hot and dry አፋር ትራያንግል ሆት ነው፣ በጣም ሞቃት ነው። ምክንያቱም እስከ 50 ዲግሪ ሴንቲግሬድ ይደርሳል ሙቀቱ። ድራይ ነው፣ ምንም አይነት የዝናብ የሌለበት ቦታ ነው። The only respite one gets in the southern part is from the waters of the Awash River. A large part of this is covered by thick and extensive salt plain. ቅድም እንዳነሳያችሁ እዚህ አካባቢ ቲክ የሆነ በጣም ጥልቀት ያለው ኤክስተንሲቭ የሆነ ሰፊ የሆነ የጨው ክምችት ያለበት ቦታ ነው። ብቸኛው ወንዝ ወደ አፋር የሚፈሰው የአዋሽ ወንዝ ነው። ሌክ አሳለ and ሌክ አፍዴራ occupy the lowest part. በዚህ አካባቢ በአፋር ትሪያንግል ከሚገኙ ቦታዎች ደግሞ አሳለ ሐይቅና አፍዴራ ሐይቅ ዝቅተኛ በጣም ዝቅተኛ ቦታዎች ናቸው። The only respite one gets in the southern part is from the water of the Awash River. ብቸኛው የውሃ ምንጭ የአዋሽ ወንዝ ነው። The region is economically important in the following three components. ይሄ አፋር ትሪያንግል ኢኮኖሚካሊ ጠቃሚ ነው የምንለው አንደኛ ከፍተኛ የሆነ የጨው ክምችት ስላለው ሳልት ኤክስትራክሽን ጨው ይወጣበታል። ሁለተኛ የአዋሽ ወንዝን በመጠቀም በጣም ሰፊ የተንጣላላ ሜዳ ስለሆነ ኢሪጌሽን ወይም መስኖ ማካሄድ ይቻላል። ሶስተኛው ጂኦተርማል ኢነርጂን በመጠቀም ሃይድሮኤሌክትሪክ ፓወር ለማመንጨት ያገለግላል። ሁለተኛው የስምጥ ሸለቆ ክፍል the main Ethiopian rift or central rift የሚባለው ነው። It extends from Awash River in the north to Lake Chamo in the south. ከአዋሽ ወንዝ ጀምሮ እስከ ጫሞ ሐይቅ ድረስ ያለውን የስምጥ ሸለቆ ክፍል ሴንትራል ሪፍት ወይም የኢትዮጵያ ሜን ሪፍት ብለን እንጠራዋለን። It is bounded by the western and eastern escarpment. እንደተነጋገርነው ስምጥ ሸለቆ በምዕራብና በምስራቅ በኩል ከፍተኛ ቦታዎች ስላሉ በሁለቱ መካከል ነው የሚገኘው። Except the Arba Minch area, the bounding escarpment are generally low. It is the narrowest and the highest. ይሄ አካባቢ ናሮስት ነው፣ ጠባብ ነው። ምክንያቱም አፋር ትሪያንግል አካባቢ ሰፊ ነው። ወደ ኢትዮጵያ ሜን ሪፍት ስንመጣ ደግሞ ጠባብ ነው። ምክንያቱም ስፋቱ የስምጥ ሸለቆ ስፋት ከ50 እስከ 80 ኪሎ ሜትር የሚደርስ ሲሆን ኤሊቬሽኑ ደግሞ ከ1000 እስከ 2000 ሜትር ከባህር ጠለል በላይ ከፍ ይላል። ለዚህም ነው ናሮ እና ሃይስት ነው የምንለው። ናሮ የምንለው ከ50 እስከ 80 ኪሎ ሜትር ስፋት ስላለው ነው። ሃይስት የምንለው ደግሞ ከባህር ጠለል በላይ በዚህ በሴንትራል ሪፍት ከ1000 እስከ 2000 ሜትር ከፍ ያለ ቦታ ስለሆነ ነው። The region has a small volcanic hill. Among the biggest one is Mount Fantali Boset Guda near Adama Nazareth. The second is Aletu north of Lake Zoai, Chebi north of Lake Hawassa. በሴንትራል ሪፍት የሚገኙ ከፍተኛ ቦታዎች የምንላቸው የፈንታሌ ተራራ ይሄ ወደ ናዝሬት አካባቢ የሚገኝ ነው። ከዘዋይ በስተሰሜን የሚገኘው ተራራ ደግሞ አሌቱ የሚባል አለ። ከሐዋሳ ሐይቅ በስተሰሜን የሚገኘው የጨቢ ተራራ እነዚህ በመካከለኛ የስምጥ ሸለቆ ክፍል የሚገኙ ከፍተኛ ቦታዎች ናቸው። There are also numerous lakes found on tectonic sags and fault depressions. Moreover, rainfed agriculture is very common in the main Ethiopian rift because the elevation of a place is increasing from the Afar triangle towards the lake region. በዚህ አካባቢ በመካከለኛው የስምጥ ሸለቆ አካባቢ የስምጥ ሸለቆ ሐይቆች አሉ። ሌላኛው ደግሞ በዚህ አካባቢ ሬንፌድ አግሪካልቸር በዝናብ የእርሻ ስራ የሚካሄድበት ሲሆን ይሄ መካከለኛው የስምጥ ሸለቆ ክፍል አንደኛ ሪክሬሽናል ቫልዩ ያለው ለምን ካል የስምጥ ሸለቆ ሐይቆች አሉ። ታቢያ፣ ጫሞ፣ ዝዋይ ሐይቅ በስምጥ ሸለቆ ውስጥ የሚገኙ ናቸው። ከዚህ ጋር ተያይዞ ደግሞ ለሪክሬሽንነት ወይም ለመዝናኛነት ያገለግላል። ሁለተኛው የእርሻ ስራ እና የእርሻ ምርት ይመረታል። ምክንያቱም በዚህ አካባቢ መጠነኛ የዝናብ መጠን ስለሚያገኙ። ሶስተኛው ጂኦተርማል ኢነርጂ ፖቴንሻል አለ። እነዚህ ኢኮኖሚክ ጠቀሜታዎች ናቸው ወይም ምጣኔ ሀብታዊ ጠቀሜታዎች ናቸው። ሶስተኛው የስምጥ ሸለቆ ክፍል የመጀመሪያውን ይሄን አይተናል። ይሄ አፋር ትሪያንግል። ሁለተኛው የስምጥ ሸለቆ ሐይቆች የሚገኙበት ሜን ሪፍት ብለን አየን። ሶስተኛው እና የመጨረሻው የጨው ባህር ሪፍት የሚባለው ነው።
This is the smallest and the southernmost part of the Rift Valley. ከስምጥ ሸለቆ ትንሹና በኢትዮጵያ የደቡብ ጫፍ የሚገኝ ስለሆነ ዝቅተኛውና በደቡብ ጫፍ የሚገኝ የስምጥ ሸለቆ ክፍል ነው። Volcanic highlands of Conso and the surrounding highlands separate it from the main Ethiopian rift in the north. ይሄ ጨው ባህር ከዋናው የስምጥ ሸለቆ የሰሜኑ ክፍል ጋር የሚለየው በኮንሶ የሚገኙ ከፍተኛ ቦታዎች ናቸው። It is a broad and shallow depression which is marshy area covered by tall grass. ይህ አካባቢ ሰፊ የሆነ እንዲሁም shallow ማለት ጥልቀት የሌለው ረግረጋማ ቦታ ያለበት ሲሆን ይሄ ረግረጋማ ቦታ ደግሞ በዝሆን የሳር ወይም ረጃጅም ቁመት ባላቸው ሳሮች ይሄ ኢሌፋንት ግራስ በሚባለው የተሸፈነ ነው። Sagan and Waito stream drain and empty it in this part of the Rift Valley region. የሰገን እና የወይቶ ወንዞች ከከፍተኛ ቦታ ተነስተው ወደዚህ የስምጥ ሸለቆ ክፍል ገብተው ይሰምጣሉ ማለት ነው ወይም መጨረሻቸው የስምጥ ሸለቆ ሐይቁ ነው። The other is impact of relief on biophysical and socio-economic condition. እንግዲህ በአንድ አካባቢ ያለው መልክዓ ምድራዊ አቀማመጥ የሰው ልጆችን ማህበራዊ፣ ኢኮኖሚያዊና ምጣኔ ሀብታዊ እንቅስቃሴ ይወስናል ስንል እንዴት ነው የሚለውን አንድ በአንድ እናያለን። We give special emphasis on climate, soil, agricultural practice, impact on natural vegetation, settlement pattern, transportation and communication, socio-cultural feeling, hydroelectric power potential. በአንድ አካባቢ ያለው ገጸ ምድር የአየር ንብረት ሁኔታውን እንዴት ይወስናል? በዛ አካባቢ ያለው የአፈር አይነት እንዴት በቶፖግራፊ ይወሰናል? የአስተራረስ ዘዴ ምን ይመስላል? በዛ አካባቢ የሚበቅሉ እጽዋት ምን ይመስላሉ? የህዝቡ አሰፋፈርስ ምን ይመስላል? ትራንስፖርት እና ኮሙኒኬሽን ምን ይመስላል የሚለውን አንድ በአንድ እንይ። የመጀመሪያው አግሪካልቸራል ፕራክቲስ ነው። As far as agricultural practice is concerned, relief influence farm size and shaping that in an area of terrain, the farmland are small in size and fragmented. Moreover, it tends to be irregular in shape. መልክዓ ምድራዊ አቀማመጥ የመሬት ይዞታን ይወስናል። ለምሳሌ ወጣ ገባ በሆነ በደጋማው የኢትዮጵያ ክፍል አካባቢ ስንመጣ የገበሬው የእርሻ ይዞታ በጣም አናሳ ነው፣ ስሞል ኢን ሳይዝ አናሳ ነው። ፍራግመንትድ ማለት የተቆራረጠ ነው። ከዛ በተጨማሪ ደግሞ ቅርጽ አልባ ነው፣ ኢሬጉላር ሼፕ ነው ያለው። ምሳሌ ብንወስድ በዝቅተኛው በአፋር ወይም በሶማሌ ብንሄድ ሜዳማ ነው። ይሄ ሜዳማ የመሬት ክፍል በሜካናይዝድ አግሪካልቸር ስለሚታረስ ሬጉላር የሆነ ሼፕ አለው። ብዙ ጊዜ ደግሞ ሬክታንግል ሼፕ አለው። በደጋው ስንሄድ ግን የገበሬው ይዞታ እዚህም እዛም የተበጣጠሰ በጣም አናሳ ይሆናል። ስለዚህ የአግሪካልቸራል ፋርም ሳይዝን ሪሊፍ ይወስናል ማለት ነው። The choice of farming technique and farm implementation are highly influenced by relief, as an irregular terrain mechanized farming technique are difficult to practice. የአስተራረስ ዘዴም ከገጸ ምድር ጋር የተያያዘ ነው። በደጋው አካባቢ አንደኛ መሬቱ የተቆራረጠ ስለሆነ ለሜካናይዝድ አግሪካልቸር ምቹ አይደለም። ሁለተኛ መሬቱ ወጣ ገባ ስለሆነ በትራክተር በኮምባይነር ለማረስም ለማጨድም አስቸጋሪ ነው። ስለዚህ በአንድ አካባቢ ያለው ገጸ ምድር የምንጠቀመውን የእርሻ ቴክኖሎጂም ይወስናል ማለት ነው። Relief influences crop production as some crops are well adapted to higher altitude like barley and wheat and other to lower altitude like sorghum and maize. የምንጠቀመውን የእርሻ ቴክኖሎጂ ከመወሰን በተጨማሪ መልክዓ ምድራዊ አቀማመጥ የምንዘራውን ዘርም ሊወስንልን ይችላል። በደጋው አካባቢ አዶፕት የሚያደርጉ ወይም ደጋውን ተቋቁመው የሚበቅሉና ደጋ የሚመቻቸው እንደ ባርሌና ዊት አሉ፣ ገብስና ስንዴ። ወደ ቆላው አካባቢ ስንመጣ ደግሞ የሚዘራው እንደ በቆሎና ማሽላ አይነት አዝርቶች አሉ። ስለዚህ ሪሊፍ ወይም መልክዓ ምድራዊ አቀማመጥ የምንዘራውንም ዘር ይወስናል ማለት ነው። The other is the practice of animal husbandry is also influenced by relief, as most equines and sheep are
reared in higher altitude, and camel and goat are well adopted in lower altitude. የምንዘራውን ዘር ብቻ ሳይሆን የምናረባውንም እንስሳት በቶፖግራፊው ወይም በሪሊፉ ይወሰናል። ለምሳሌ እንደ ፈረስ እንደ በግ ያሉት በደጋ አካባቢ ለማዳ ናቸው። ግመል እንደ ፍየል አይነቶቹ ደግሞ በዝቅተኛ ቦታዎች ወይም በበረሃ አካባቢ የምናረባቸው እንስሳዎች ናቸው። ሁለተኛው ሴትልመንትን በተመለከተ Highlands of Ethiopia that experience a temperate type of climate conditions that are mainly free from most of the tropical diseases are densely settled. Moreover, rugged and difficult terrain hinders the development of settlement and its expansion. Settlement ማለት አሰፋፈር ነው። በደጋው ወይም በከፍተኛ ቦታዎች ስንሄድ ያላቸው የአየር ንብረት ሁኔታ ለሰው ልጆች ምቹና ተስማሚ ነው። ሙቀቱ ዝቅተኛ ነው። የሚያገኙት የዝናብ መጠን ከፍተኛ ነው። በዚህ ምክንያት ከትሮፒካል ዲዚዝ እንደ ወባ ካሉ በሽታዎች ነፃ ስለሆኑ የተጠጋጋ አሰፋፈር አለባቸው። ወደ ቆላው ስንሄድ ደግሞ የተበታተነ አሰፋፈር እንዳላቸው እናውቃለን። Rugged and difficult terrain hinders the development of settlement and its expansion ማለት ወጣ ገባ የሆነ ገጸ ምድር በፍጥነት እዛ አካባቢ ያለውን ሴትልመንት ለማስፋፋት አስቸጋሪ ነው። ከተማው ለመመስረት ምቹ አይደለም። ስለዚህ በዚህ በኩል ቶፖግራፊ የራሱ የሆነ ተጽዕኖ አለው። The highlands of Ethiopia are characterized by sedentary life and permanent settlement, while lowlands that are inhabited by the pastoralists have been temporal settlement. በደጋው የኢትዮጵያ ክፍል አካባቢ ነዋሪዎቹ በቋሚነት አንድ ቦታ ቤት ሰርተው በቋሚነት ሴደንተሪ ኦፍ ላይፍ የሚኖሩ ሲሆኑ በዝቅተኛው ወይም በአፋር በሶማሌ ስትሄዱ ሰዎቹ በቋሚነት አንድ ቦታ አይቀመጡም። ምክንያቱም እነሱ የሚያካሂዱት ኢኮኖሚያዊ እንቅስቃሴ ከብት እርባታ ስለሆነ ከብት እርባታ ደግሞ ግጦሽ ባለበት አካባቢ ስለሚንቀሳቀሱ ቴምፖራሪ በጊዜያዊነት አንድ ቦታ ይሰፍራሉ። የግጦሽ መሬቱ ግጦሽ ሲኖረው እዛ ይቆያሉ። ዝናብ ጥሎ ደግሞ ሌላ ቦታ ግጦሽ ካለ ወደዛ ሙቭ ያደርጋሉ። ስለዚህ በደጋ አካባቢ ቋሚ የሆነ አሰፋፈር አለ፣ በቆላ አካባቢ ደግሞ ቋሚ የሆነ አሰፋፈር የለም። ሶስተኛው ትራንስፖርቴሽን ኤንድ ኮሚኒኬሽን The highly dissected nature of the landscape is a barrier for the development of internal surface transportation that resulted in the long-term isolation of many communities. የተበጣጠሰና መልክዓ ምድሩ አስቸጋሪ የሆነ ገጸ ምድር ሲሆን በሁለት ቦታዎች መካከል ኢንፍራስትራክቸር ወይም የመንገድ መሰረተ ልማት ለመተግበር በጣም አስቸጋሪ ነው የሚሆነው። በዚህ ምክንያት በሁለት ቅርብ በሆኑ ቦታዎች መካከል ለብዙ ዘመናት ሳይገናኙ ወይም ኮሚኒኬሽን ባሪየር እንዲኖር ምክንያት ይሆናል። The difficult terrain makes infrastructure development and maintenance costly. ገጸ ምድሩ በጣም ወጣ ገባ ከሆነ በዛ አካባቢ መሰረተ ልማቶችን ለመተግበር በጣም አስቸጋሪ ነው የሚሆነው። ብንተገብራቸውና ብንዘረጋቸው እንኳን ለመጠገን ከፍተኛ የሆነ ወጪ ይጠይቃሉ። TV and radio communication are also highly influenced by relief, and the rugged topography renders rivers less navigable due to waterfall, deep gorges and steep falls. ምንድነው የሚለው የቴሌቪዥን እና ሬዲዮ ኮሚኒኬሽንን በቶፖግራፊ ይወሰናል። ሌላኛው ከኢትዮጵያ ከፍተኛ ቦታዎች የሚነሱ ወንዞች ናቪጌብል እንዳይሆኑ ወይም ለትራንስፖርት ጥቅም እንዳይውሉ ምክንያት ይሆናል። ምክንያቱም የተለያዩ ፏፏቴዎች፣ የተለያዩ ሸለቆዎች እና ገደሎች ስለሚፈጠሩ የወተር ትራንስፖርትን ለመጠቀም በጣም አዳጋች ይሆናል ማለት ነው። ስለዚህ በአንድ አካባቢ ያለው የገጸ ምድር አቀማመጥ ትራንስፖርቴሽን እና ኮሚኒኬሽንን ተጽዕኖ ያሳድራል። ቀጣዩ ሃይድሮ ኤሌክትሪሲቲ ፓወር ፖቴንሻል ነው። የኤሌክትሪክ የማመንጨት አቅምን በተመለከተ The great difference in altitude coupled with high rainfall created suitable condition for very high potential for the production of hydroelectric power in Ethiopia. እዚህ ላይ ሁለት ነገሮችን ማንሳት አለብን። አንደኛው ኢትዮጵያ is a roof of Africa ብለናል። ምክንያቱም ኢትዮጵያ በጣም ከፍተኛ የሆኑ ተራራዎች አሏት። ሁለተኛ እነዚህ በጣም ከፍተኛ የሆኑ ተራራዎች ወንዞች የሚመነጩባቸው ናቸው።
በእነዚህ ከፍተኛ ቦታዎች አካባቢ በቂ ዝናብ ይጥላል። ስለዚህ እነዚህ ውሃማ አካላት ወደ ታችኛው የመሬት ክፍል ድሬን ሲያደርጉ ሃይድሮ ኤሌክትሪክ ፓወር የማመንጨት አቅም ኢትዮጵያ አላት። ሌላኛው ኢትዮጵያ ኢዝ ዋተር ታወር ኦፍ አፍሪካ ብለናል። በአፍሪካ በውሃ ሀብት ቀዳሚ የሆነች ሀገር ነች። ስለዚህ ውሃ ካለ ደግሞ ሃይድሮ ኤሌክትሪክ ፓወርን ለማመንጨት በጣም ቀላል ነው። the other is socio cultural feeling ማህበራዊና ባህላዊ ስሜቱ ምን ይመስላል ስንል the red terrain as a result of excessive surface dissection resulted in long term isolation of communication that leads to the occurrence of cultural diversity ኢትዮጵያ ውስጥ ያለው ገጸ ምድር በጣም ወጣ ገባ በመሆኑ በሁለት ቦታዎች መካከል ያለውን የኢንፍራስትራክቸር መሰረተ ለማሟላት ባለመቻሉ በሁለቱ አካባቢዎች መካከል ግንኙነት ባለመፈጠሩ ምክንያት ኢትዮጵያ ውስጥ የተለያየ ባህል የተለያየ ቋንቋ እንዲኖርና ባህል ከባህል ቋንቋ ከቋንቋ እንዲተሳሰር ያልሆነበት ምክንያት ስላለ ዳይቨርስ የሆነ ካልቸራል ዳይቨርሲቲ ወይም የተሰባጠረ ባህል እንዲኖር ምክንያት ሆኗል። People who live in the highlands have been identified themselves as Dagenya or mountaineers, and those who live in lowlands are Kollenya or lowlanders. በደጋ አካባቢ የሚኖሩ ሰዎች ራሳቸውን ደገኛ ብለው ይጠራሉ። በቆላ አካባቢ የሚኖሩ ሰዎች ደግሞ ራሳቸውን ቆለኛ ብለው ይጠራሉ ማለት ነው። ቀጣዩ ኢምፓክት ኦን ክላይሜት ሪሊፍ በክላይሜት ላይ ያለው ተጽዕኖ ምንድነው? The climate of Ethiopia is a result of tropical position of the country and the great altitudinal variation of general topography. As you know, our country Ethiopia lays between from 3 degree to 15 degree north latitude and from 33 degree east to 48 degree east. Due to this reason, Ethiopia is within tropical zone and it is expected to have tropical type of climate. However, the climatic condition of Ethiopia is highly modified by the altitudinal variation because the altitudinal variation of Ethiopia ranges from 125 meter below sea level up to 4,600 meter above sea level. Due to this reason, the climatic situation of our country Ethiopia is highly modified by the altitudinal variation. ክላይሜትን በተመለከተ ኢትዮጵያ በምትገኝበት ፖዚሽን ምክንያት ከ0 እስከ 15 ዲግሪ ላቲቲዩድ ስለምትገኝ የሐሩር የአየር ንብረት ክልል ውስጥ የምትገኝ ነች። ነገር ግን ኢትዮጵያ ውስጥ በሚገኘው ተራራዎች ምክንያት የኢትዮጵያ አየር ንብረት ሁኔታ ሞዲፋይ እንዲሆንና ቴምፕሬት ታይፕ ኦፍ ክላይሜት እንዲኖራት ምክንያት ሆኗል። Look, highlands with a higher amount of rainfall and low rate of evapotranspiration tends to be moist surplus compared to moisture deficit lowlands. በከፍተኛ ቦታዎች አካባቢ ከፍተኛ የሆነ ዝናብ አለ። ከዚህ በተጨማሪ ደግሞ evapotranspiration ዝቅተኛ ስለሆነ evapotranspiration ማለት evaporation and transpiration evaporation ከውሃማ አካል ወይም ከወተር ቦዲ ትነት ሲተን ነው። ትራንስፒሬሽን ደግሞ ከእጽዋት ትነት ሲተን ነው። ስለዚህ ኢቫፖሬሽንም ትራንስፒሬሽንም በሃይላንድ አካባቢ ዝቅተኛ ስለሆነ የእርጥበት ሰርፕለስ የሆነ እርጥበት አለ፣ ትርፍ እርጥበት አለ። ወደ ሎላንዱ ስንሄድ ደግሞ ከፍተኛ የሆነ ኢቫፖትራንስፒሬሽን አለ። የሚያገኙት የዝናብ መጠንም አናሳ ነው። ስለዚህ ሎላንድ አካባቢ ስንሄድ ደግሞ እርጥበቱ ዝቅተኛ ነው። ኢምፓክት ኦን ሶይል ገጸ ምድር በሶይል ላይ ያለው ኢምፓክት ምንድነው? steep mountain slope provides low angle of rest, unstable surface material and subjected to degradation process and relatively form shallow and little development of soils. እንደሚታወቀው በተራራ አካባቢ ስሎፕ ግራዲየንቱ ስቲፕ ነው፣ ገደላማ ነው። ስለዚህ በዛ አካባቢ ያለው አፈር ረግቶ አይቀመጥም። አንደኛ በኢሮዥን አማካኝነት ትራንስፖርት ይደረጋል ወይም ይጠረጋል። ሁለተኛ እዛ አካባቢ በላንድ ስላይድ አማካኝነት ሊወርድ ይችላል። ስለዚህ በዛ አካባቢ የሶይል የመፈጠር ሂደቱ በጣም አናሳ ነው። በሃይላንድ አካባቢ ያለው ሶይል ሻለው ነው። አንደኛ ይጠረጋል ብያችኋለሁ። ሁለተኛ ሶይል ፎርሜሽኑ አክቲቭ አይደለም። ሎላንድ አካባቢ ስንመጣ ደግሞ በትራንስፖርቴሽን ወይም በኢሮዥን አማካኝነት ከከፍተኛ ቦታ ተጠርጎ ወደ ዝቅተኛ ቦታ ይወርድና ቲክ የሆነ ሶይል አለ፣ ፈርታይል የሆነ ሶይል በሎላንድ አካባቢ ይገኛል።
The other is impact on natural vegetation. As you know, relief through its effect on climate and hydrology affects the types of natural vegetation grown in an area. ለምሳሌ በጣም ወደ ደጋው አካባቢ ስንሄድ አፍሮ አልፓይን ቬጂቴሽኖች አሉ እንደ ጽድ አይነት እንደ ጅብራ የሚባል ዛፍ በሃይላንዱ አካባቢ ይበቅላሉ ማለት ነው። ወደ ሎላንዱ ስንመጣ ደግሞ የሞይስቸር ዴፊሲት ወይም የእርጥበት ጉድለት ወይም የእርጥበት እጥረት ስላለ እርጥበትን ቆጣቢ የሆኑ ዛፎች በብዛት ይበቅላሉ። ለምሳሌ በበረሃ አካባቢ የሚበቅሉ ዛፎች ዜሮፋይትስ ይባላሉ። እነዚህ ዜሮፋይትስ አጫጭር ቅጠል አልባ የሆኑ እሾካማ የሆኑ ዛፎች ናቸው። This is all about today's session. If you have any questions, suggestions, please welcome, and thank you very much for your attention.